ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በእውነት እጅግ ነው በጣም የሚያሳዝነው። እጅግ በጣም በቃ ካልጠበቅ ነው በላይ ነው የሆነው ነገር ማለት ነው። እና እጅግ በጣም የሚያሳዝነው በቃ እኔ እንጃ አለ። እውነት ይሄን ኢትዮጵያ ውስጥ የተፈጸመው ኢትዮጵያን የተደረገው ነው ወይንስ ፊልም ነው ማለት ትወና ነው ነው ወይንስ ከኢትዮጵያ ውጭ የሆነ ነገር ነው የምትሉት ማለት ነው? እኔ እንጃ። በዚች ቅድስት ሀገር ይሄ ነገር ይፈጠራል መባሉ ለሌት አካባቢ የወጣ መረጃ ነው። በእውነት እጅግ በጣም ነው የሚያሳዝነው። አሁን በመጀመሪያ የምናየው ኦሮሞዎች፣ የኢትዮጵያ የቁርጥ ልጆች ኦሮሞዎች፣ የኢትዮጵያ የቁርጥ ልጆች ኦሮሞዎች እራሳቸውን ተከላክለው ህዝብን ነፃ ያወጡ ማለት ነው መከላከያዎች፣ እነሱን እናያለን እንዴት ደስ እንደሚሉ ማለት ነው። ያው ኦሮምኛ ቋንቋ ነው፣ ትርጉም አላውቅም፣ ነገር ግን ተተርጉሟል ማለት ነው። እና ስለዚህ እነዚህ አሁን ደስታቸውን እየገለጹ የሚገኙት ማለት ነው ራሳቸው ነፃ አውጥተው ተከበው እንደዛ ሆኖ በዛ ሁኔታ 11 ቀን ተርበው ማለት ነው እጃችን አንሰጥም ብለው ተዋግተው ራሳቸው ነፃ አውጥተው ህዝብን ነፃ ያወጡ ኦሮሞዎች የሆኑ የኢትዮጵያ የቁርጥ ልጆችን እናያለን አሁን ማለት ነው። ከረጅም ባጭሩ ይሄንን ይመስላል። ነገር ግን እነሱ የተናገሩት ሙሉ አለ ማለት ነው። ለሀገራችን እንሞታለን ብለው 11 ቀን ሙሉ ያለምንም ምግብ ሲዋጉ የነበረ ማለት ነው። ራሳቸውን ነፃ አውጥተው ህዝብን ነፃ ያወጡ ባሉበት ቦታ ማለት ነው። በእውነት እጅግ በጣም ደስ የሚለው እነሱ የተናገሩትን በትርጉም ሰምቼዋለሁ። ለሀገራችን እንሞታለን ያሉት ከረጅም ባጭሩ ማለት ነው። እና በዚህ መልኩ ማለት ነው ፈጣሪ ሰላማችሁን ያብዛው፣ እድሜያችሁን ረጅም ያድርገው፣ ኢትዮጵያ ለዘላለም ትኖራለች። እንግዲህ ይሄንን ስንል ደግሞ የሚነስራቸው ሰዎች እና የሚያስላቸው ሰዎች አሉ። እንግዲህ ውሃ ጠጡ ወይም ደግሞ ሶፍት ተጠቀሙ፣ ምንም ማድረግ አይቻልም ማለት ነው። ይሄን ኢትዮጵያዊነት በጣም ነው ደስ ያለኝ፣ በጣም ነው ያኮሩኝ ማለት ነው። ወደ ሌላው እንሄዳለን። እጅግ በጣም የሚያሳዝን ቪዲዮ አለ በእውነት። ይሄ ኢትዮጵያ ውስጥ የተፈጠረው ነው ወይንስ የሚለው ማለት ነው ብቻ አብረን እናያለን ከቪዲዮ። ወይዘሮ ሀና ጽፌና ወይዘሮ አስቴር ባልቻ ከደቡብ ክልል ወላይታና አርባ ምንጭ አካባቢ ተነስተው ወደ ትግራይ ክልል አድዋ አካባቢ ከሚገኘው የሰሜን እዝ 20ኛ ክፍለ ጦር የሰራዊት አባላት ከሆኑት ባለቤቶቻቸው ጋር ይኖሩ ነበር። ከሳምንታት በፊት የአክራሪው የትህነግ ታጣቂ ቡድን በሰራዊቱ ላይ በፈጸመው ጥቃት በርካቶች በግፍ እንደተገደሉ ይናገራሉ። እኔማ በጣም አሳዛኝ ነው። በጣም ብዙ ሰዎቹ እዛ መሞታቸው በጣም ነው ያዘንኩት። እኛ ወጥ እየሰራን ነበረ። እነሱ ፖሊያ ቁጥር አለ ብለው ወደ ሸጡ ገቡ። ከዛ እኛ ብቻ ነበርን፣ አራት ሴቶች ነበርን። ወጥ እየሰራን ያለ ተኩስ መጣ። ወይ ወዴት ነው ምን ገባ እያልን እኛ ድንግርግር ስንል በቃ ገቡብን። በጭራሽ ሁኑም ሁሉም ገቡ። እናንተን አነካም የት ሄዱ አሉ። እኛ እናቅም አሉ። ወዲያው ሮጡና ቦምብ ሁሉ ተፈነደብን። በጣም ፈርተን በቃ እኛ ሂዱና ከወርደ ውጭ ሆኑ ውጡ አሉ። እሺ ብለን ወጣ። እጅ ስጡ ነው እነሱ ደግሞ እኛ ብዙ አመት አግለን እጅ አንሰጥም እያሉ ነው እዛ ብዙዎቹ። አጋጣሚ የወረወረው መሳሪያ ነው የሚያገኛቸው። ምንም ሳይልሉ እዛ የቀሩት ይሞቱታል። የእነሱ ጋር የዋና ኃላፊ ነበረ። እሱ እነሱ ጋር ተስማምቶ ትግራይ ነበረ እሱ ማለት ነው። ተስማምቶ መጀመሪያ እነሱን ጥሎ ወጣ።
ከዛ በኋላ ጧቲ ባንዲራ ይዞ መጣ ባንዲራ ይዞ ሰመጣ ምንድነው አለ እጃቸው ሰጠዋለ እነሱ አንሰጥም አለ ከዛ በኋላ በቃ ውጊያ ተጀመረ ለነሱ ሰውተም እየመቱ ያነቹ ወታደሮቱም እየመቱ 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 በቃ መጨረሻ ላይ መሰራ ይላችሁም እጅ ሰጣለ አዎ መሰራ ስለሌለ በምን ይወጋል እጃቸው ሰጠው ሙታል ብዙ ነው የሞቱት ብዙ ሙታ ከዛ የሞቱት ሽንት ቤት ቆፍሮ ነበርና እዛው አስገብተው አፈሩን እየጨመሩ ነበር እንግዲህ አንድ ላይ አዎ አንድ ላይ ሁሉም በቃ እንደዛ ያደርጉ ነበር እየረገጠን ወጣን እንግዲህ የወይዘሮ ሃናና ወይዘሮ አስቴር ባለቤቶች ደግሞ ታፍነው ተወስደው ደብዛቸው እንደጠፋ ይገልጻሉ ውጀ ሰጥቶት 9 11 ሴት ወንዶች ነበሩ ከዛ 5 ቀን ከቆዩ በኋላ በአምስተኛው ቀን እነሱን እጃቸውን አስሩ በቃ ከነንተ እነሱ ተለዩ እኮ ቻው በሉ ብሎ ቻው ያረጉ እጅ እስከሚያሰሩ ድረስ ቻው ያስደረጉ አምጥቶ በረንዳ ቁጭ አረጉ ከዛ በቃ እናርዳለን ካሁን በኋላ አሉ ብላችሁ እንዳጠብቁ በቃ ቻው ብሏቸው የማጨረሻችሁን ቻው ብላችሁ ላኳሉ በቃ እኛም ያለቀስን ቻው ያልን ላክናችሁ ብዙ ወታደር ነበር የተረፉት ማለት ነው በግድ ነው ወስደው አዎ በግድ ታ በቃ አስሮ ከዛ ወደት ነው ወሰዱ አናውቅም ብዙ ነበር 3 ቀን ውስጥ በመኪና እየጫኑ እየወሰዱ ወደት ነው እየወሰዱ አናውቅም ወሰደ ወደ ኋላ በእንትን ማለት ነው አስሮ እንደዛ አርቆ ማለት ወይዘሮ ሃናና ወይዘሮ አስቴር ከአድዋ ጀምሮ የተወሰነውን መንገድ በመኪና ቀሪውን ደግሞ በእግራቸው ተጉዘው አላማጣ ከተማ ገብተዋል። ወይዘሮ ሃና ተስፋዬ የ8 ወር ጻን ያዘች ሲሆን ወይዘሮ አስቴር ባልቻ ደግሞ የ5 ወር ነፍሰ ጡር ነች። ለኢቲቪ ዘገባ ሰለሞን ጸጋዬ ራያ ግንባር። እህ ድርጅት ምን ትሉታላችሁ እናንተ? እንድ ርግት ምን ትሉታላችሁ እንዴ? የምትወደው ጎረቤት ባንተ ላይ ይሄንን ያደርጋል በኔ ላይ ይሄን ያደርጋል ብሎ ማን ያስባል? ሳብሮ እየበላ እየጠጣ ሳብሮ እየሰራ ሳብሮ እየተገናኘ ሳብሮ እያወራ እንዴ ባንዴ ከሰውነት ወደ አውሬነት ይቀየራል ብሎ ማን ያስባል? ለእውነት እጅግ ነው በጣም የሚያሳዝነው። እነሱም ደግሞ ለምስክርነት መቅረታቸው በጣም አሪፍ ነው። ለምስክርነት መቅረታቸው ማለት ነው። ሌላው ማይካድራ ላይ 500 ንጹሃን ዜጎች አልቀዋል፣ ሞተዋል፣ ተረሽነዋል፣ ተገለዋል ተባለ። ነገር ግን 600 ደርሰዋል። ይሄንንም እና ያለ በራስ በቪዲዮ ማለት ነው። 600 ደርሰዋል። ከዛ ውጪ ባንድ ጉድጓድ ተገለው የተጣሉ ካንድ ጉድጓድ ውስጥ 74 ሰዎች 74 ንጹሃን ዜጎች ካንድ ጉድጓድ ውስጥ ተገለው ተገንተዋል። እነሱ ያሰቡት የነሬሳ ማንንም አያየም ማንንም አያውቅም ብለው ነበር። ነገር ግን ፈጣሪ ያጋለጠና የነዚህ ንጹሃን ዜጋ ሬሳቸው ተገኘ። ከውሃ ጉድጓድ ከሽንት ቤት ጉድጓድ እነዚህ በርከት በርከት ያለ ካንድ ላይ ማለት ነው። አሁን አብረን ያለን ይቦታ ዘር ላይ ባነጣጠረውና ሳምሪ በሚባለው የተነገዳይ ቡድን የተጨፈጨፉ ዜጎች በጅምላ ተቀብረው የተገኙበት ነው። የ56 ንጹሃን ዜጎች አስክሬን ነው በጅምላ መቃብር ውስጥ የተገኘው። ገዳዩ ሳምሪና የተነግ ጨፍጫፊዎች ንጹሃኑ ከገደሉ በኋላ በሌሊት በትራክተር በመጫን ካካቢው አረቀው መስዳቸውን ነው ከጭፍጨፋው የተረፉ ያይን ማኞች የተናገሩት። እረሳቹን አልተገኙም አሉ። የወልቃይት ሰው ብዙ ነው ስቃይ ያሳለፈ ድሮን ጀምሮ ማለት ነው። ሁለተኛ እነሱን አጥፋቸው ነው ትርፍራፊ ይደርግ ያለን አጥፋቸው ነው። ከሆት ልዩ ኃይልና ከቅጥረኛ ቡድናቸው ሳምሪ ጭፍጨፋ የተረፉ ዜጎች እንደተናገሩት የተጨማሪ ዜጎች አስከሬን የውሃ ጉድጓዶችን ጨምሮ በተለያዩ ቦታዎች ስለመቀበራቸው ጠቁመዋል። የጭፍጨፋው ዘግናኝነትም በንግግራቸው ውስጥ በውል ተንጸባርቋል። 56 አስከሬን ባንድ ላይ በጅምላ የተቀበረበት ቦታ ሲሆን በበለጠ በሌላ ቦታም አለ። ይህን ሁኔታ በጣም እጅግ ይሄ አሰቃቂ ሁኔታ የተካሄደ ነው። ይቅር የማይባል ዘመን የማይሽረው ከትውልድ ወደ ትውልድ የማይረሳ ስራ ነው ህዋት የሰራብን የፈጸመብን። ያዘጋጁት ቦታ ነበር እና እሱ ውሃ ይዟል።
ከዛ በኋላ ራሱ አሁን ከ60 በላይ አስከሬን አለ ተብሎ ነው የሚነገረን ያለ። ብዙ ነው ዝሮ ዝሮ ይሄ ለማሳያን ነው እንጂ በየአካባቢው የማይታወቅ ቦታ ላይ የተጣለም ብዙ ነገር አለ። የህዋት ልዩ ኃይል አባላትና ሰምሬ የሚባለው የግድያ ተላላኪያቸው በማይካድራና አካባቢው የሚኖሩ የአማራ ብሔር ንጹሃን ዜጎች ላይ ያነጣጠረ ጭፍጨፋ ማከናወናቸው ግድያን ተከትሎ የሽብር ስሜት በመፍጠር አካባቢውን ለቀው እንዲወጡ በማለም እንደሆነ የገለጹት ነዋሪዎቹ አስከሬናቸውን አርቀው በመቅበርም ልኬት አልባ ጭካኔው በመረጃ ተደግፎ እንዳይገኝበት ለማድረግ መሞከሩንም ነው የገለጹት። ይሄን እነዚህን አስከሬኖች ያወጧቸው ለምን ፈልጎ መሰራቸው? እነዚህን አስከሬኖች እንዳይታይባቸው በጣም ከተማው ውስጥ ላይ በጣም ብዙ ጭፍጨፋ ስላደረጉ ምናልባት ጋዜጠኛ እንኳን ድንገት መጥቶ የኛ ጋዜጠኞች እንኳን ባይገው የውጭ ሀገር ጋዜጠኞች ገብተው እንኳን ቢቀርጹ እንዳይታይብን በማለት ነው የማሸሸ ስራ የሰሩት እነሱ። የማሸሸ ስራ ሰርተው ሌሊት ነው ከሌሊቱ 7 ሰዓት አካባቢ ጀምረው እየጫኑ አውጥተው ወደዚህ በትራክተር እየጫኑ በተለያየ ቦታ የማሸሸ ስራ የሰሩት እነሱ። 56 እና 74 ማለት ነው ሰማችሁ አይደለ? መጀመሪያ 56 አስከሬን አሁን ደግሞ ተጨማሪ 74 ማለት ነው። እንግዲህ ከአንድ ጉድጓድ እንደምታዩት ማለት ነውና በእውነት እጅግ ነው በጣም የሚያሳዝነው። እጅግ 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 ምን ብዬ እንደምናገር አላውቅም። ብቻ ምን ብዬ እንደምናገር ማለት ነው። እኔ በዘመናችን በኔ ዘመን እንደዚህ አይነት በቃ ዘግናኝ ነገር እንግዲህ ሳይ ሰሰማ የመጀመሪያ ጊዜ ነው ማለት ነውና በጣም ነው የሚያሳዝነው። ምን ብዬ እንደምናገር አላውቅም። በቀጣይ መንግስት የሰጠውን የ72 ሰዓት ጊዜ ተጠቅመው እጃቸውን የሰጡ የትግራይ ልዩ ኃይሎችና አሚኒሻዎች እንደዚህ ይናገራሉ ማለት ነው። አዳምጧቸው። መንግስት የሰጠውን የ72 ሰዓት በመጠቀም በራያ ግንባር የትግራይ ክልል ልዩ ኃይልና ሚሊሻ አባላት ለመከላከያ ሰራዊት እጃቸውን በመስጠት ላይ ናቸው። እጃቸውን የሰጡ የልዩ ኃይልና የሚሊሻ አባላትም መንግስት የሰጠውን የ72 ሰዓት ሌሎችም በአግባቡ እንዲጠቀሙ በጥሪ አቅርበዋል። እጅ ከሰጡ የልዩ ኃይልና ሚሊሻ አባላት መካከል የ62 ዓመት አባት ይገኙበታል። ዋርድያ ነኝ። ከዋርድያ መሳሪያ ስለያዝኩኝ መሳሪያ የያዘ ሁሉ ግባ ስለተባለ ውጊያ ተጀመረ። ሸሽቼ አመለጠኝ። 2 ቀን ህበራ ነው ያደርሁት። ራበኝ። ከዚያም ደግሞ አስሜን ተነሳብኝ። ጸጽቶኛል። እንግዲህ እኔ ወደ ቤተ ክርስቲያን መሄድ ነበረብኝ እንጂ ወደ እነሱ መግባት አልነበረብኝም። አንድ ሰው ለአንድ ሰው መዋጋት ካለበትም ከሌላ ጠላት ነው። በቃ የራስ ኢትዮጵያዊነት የሚባለው ነገር እኮ ከየቱ ላይ ነው? እኔ ኢትዮጵያዊ ነኝ ለማለት ከቻልኩኝ ከእነሱ ጋር ለምን እዋጋለሁ ብዬ መጣሁ። ስሜ ነጋሲ ይባላል። ነጋሲ መብራቱ። ስሜ ነጋሲ መብራቱ ይባላል። ከ32ኛ ብርጌድ ጋር ተሰልፌ በጨርጨር አካባቢ ከመከላከያ ጋር ስዋጋ ነበር። ከመከላከያ ጋር ጦርነት የገጠም ነው። አብዛኞቻችን ተገደን ስለነበር አሁን እጄን ሰጥቻለሁ። እጄን ከሰጠው ጊዜ ጀምሮ እስካሁን በመልካም ሁኔታ ላይ ይገኛለሁ። እጃቸውን የሰጡ የሚሊሻና ልዩ ኃይል አባላቱ ሌሎችም መንግስት የሰጠውን የ72 ሰዓት ጊዜ በአግባቡ እንዲጠቀሙ ጥሪ አቅርበዋል። ቤቱን መጥቶ የሚያስፈልገውን ነገር ቢሰጥና እጁን ቢሰጥና በሰላም መኖር ቢችል ደስታዬ ነው። ምክንያቱም ሰላም የሚመስል ነገር የለማ። ከዚህ በላይ እንጃ። ከዚህ በላይ እዋጋለሁ የሚል ሰው ካለ ተሳስቷል ማለት ነው። ያየሁት ነገርም ያው ብዙ ነው ማለት ነው። እንግዲህ እንደሰማችኋቸው እንዳያችኋቸው እጃቸውን የሰጡ የትግራይ ልዩ ኃይሎችና ሚኒሻዎች በዚህ መልኩ እንግዲህ ተናግረዋል ማለት ነው። ለህዝብ መልእክት አስተላልፈዋል ማለት ነው። ክቡራን አድማጭ ተመልካቾች፣ ለአሁኑ የነበረኝ ነገር ይህንን ይመስል ነበረ። በሌላ መረጃዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።